የሰባተኛ ክፍል ተማሪ የሆነው ሌንጮ ወንድሙ ዛሬ ሀገሩ ከገባችበት አደጋ ልትወጣ ከኔ የሚጠበቀው ምንድነው ብሎ ራሱን ሲጠይቅ አቅሙ የሚፈቅደውን ማድረግ እንደሆነ ይረዳል። ይህም ዛሬ በሀገር የህልውና አደጋ ሆኖ የተደቀነውን የኢኮኖሚ ዘርፍ በአሸናፊነት ለመወጣት ምርታማነትን ማሳደግ ዋነኛ መሆኑ፣ ለዚህ ደግሞ የተዘራው ዘር በአግባቡ ሊሰበሰብ እንደሚገባም ይገነዘባል። ለዚህም ትርፍ ሰዓቱን የአርሶ አደር ማሳ ጎራ ብሎ ሰብል በመሰብሰብ ያግዛል። ስሜ ሌንጮ ወንድሙ ይባላል። ወደዚህ ማሳ የመጣሁት በዚህ ሰዓት አሁን የሰራዊታችን መከላከያ ስለሌለ ገበሬውን ለማገዝ ሰብላችንም ደግሞ እንዳይባክን ለማድረግ። ተማሪ ሌንጮ ከዚህ በፊት የሀገር መከላከያ ሰራዊት አርሶ አደሩን የሚያግዝ ሰብል ይሰበስብ እንደነበር በማንሳት አሁን ላይ ግን መከላከያው የሀገር ህልውናን ለማስጠበቅ ወደ ግንባር መዝመቱን ተከትሎ ከአርሶ አደሩ ጎን እሱን የመሰሉት ሊያግዙ እንደሚገባ ይገልጻል። አርሶ አደራችንን የምናግዘው አንደኛ በኢትዮጵያችን መከላከያው ስለሄደብን እኛ እሱ የበሱ ቦክታ ተክተን ገበሬው ማገዝ አለብን። ገበሬውም ደግሞ እኛ ካላገዝ ነው ማንም ስለሌለው እኛ እሱን ለማገዝ እዚህ መተናዛል። እንደ ተማሪ ሌንጮ ሁሉ ሌሎች ተማሪዎችም በቡራዩ ከተማ ከአንድ አርሶ አደር ማሳ ጎራ ብለው ሰብል ሲሰበስቡ አግኝተናቸዋል። በከተማ አስተዳደሩ ስር የሚገኙ የጉጄ ቀርሳ አንደኛ ደረጃ ትምህርት ቤትና የጉጄ ቀርሳ ሁለተኛ ደረጃ ትምህርት ቤት ተማሪዎች ባገኙት የእረፍት ጊዜያቸው አርሶ አደሩን ለመርዳት የደረሰውን ሰብል ሰብስበዋል። ቤተሰቦቻችን ቤት ናቸው እና እኛ ትምህርት ቤት ስንመጣ እነሱ ቤት እዚህ ነው የሚውሉት እና አሁን እረፍት ላይ ስላለን ወደ ማሳ ወጥተን እነሱን ለመርዳት ወደዚህ መጣውኝ። እኛ አሁን ወደ ማሳ የመጣን ገበሬዎች ልናግዝ ነው መጣን። ስንዴ ልናጭድላት ነው መጣን፣ ልናግዘው ማለት ነው። አለን ልንለው መጣን። አሁን የሚባክን ምንም አይነት ጉልበት የለም። ሁሉም ጉልበት ወደ ስራ ነው። በዚህን ሰዓት ሀገራችን የኢኮኖሚ ተግዳሮት ውስጥ ነው የምትገኘው። ከዚህ የኢኮኖሚ ጫና ውስጥ ለመላቀቅ ሁሉም ሰው ጉልበቱን ሳይሰስት በዚህ መልክ የአርሶ አደሩ ማሳ ወርዶ ሰብሉን ሊሰበስብ ይገባል። ይኸው ተማሪዎች እንግዲህ ከሰባተኛ እስከ አስረኛ ክፍል ያሉ ተማሪዎችም በአርሶ አደር ማሳ ወርደው ሰብል እንደዚህ እየሰበሰቡ ይገኛሉ። እኔ አሁን በአቅሜ ደረጃ እያገዝኳቸው ነው። በሌላ አካባቢ በሌላ ክልል ላይ ያሉት ተማሪዎች ወጣቶች እንደዚህ ወደ ገበሬው ሰብል ላይ ወርደው ያግዟቸው መልካም ነው። ህብረተሰባችን ያው ማሳ ላይ ስለሚወጡ በዚህ ሰዓት ተማሪዎቹም እንደዛው እንደ ትምህርታቸውን እየተማሩ በረፍታቸው ሰዓት ቤተሰቦቻቸውን እየረዱ ያው ሰራተኛውም ወደ ስራው እየወጣ ቤተሰቡንም በሀሳብ በጉልበቱ እየረዳ ቢያንስ ቤተሰብ ማሳ ላይ የሚውሉ ከሆነ ተማሪዎች ደግሞ ወደ ቤት ተመልሰው በረፍታቸው ሰዓት ቤተሰብ እንዲያስተዳድሩ ከቤተሰብ የተረፈ ደግሞ ቤትም ሰርተው እዚሁ መጥቶ ቤተሰብን እዚህ ጋር ማሳው ላይ እንትን እያረጉ እንዲያግዙ ፈልጋለሁ። አንዳንድ ቦታ ላይ ይህል ይበላሻል። እዚህ ቦታ ግን ሂል ተገንጦ አንድ ሳምንት ረፍት ስለተባለ ልናግዝ ሌላ ቦታም ያሉ ወጣቶች ወይም ተማሪዎች እነሱ አጠገብ ያለ ገበሬ ሄዶ ሊያግዝ አበራታታሉ። እንደ ቡራዩ ከተማ ትምህርት ጽሕፈት ቤት በሁለተኛ ደረጃ ያሉ ተማሪዎችን በዚህ ሳምንት ዝግ ሲሆን በበጎ አድራጊነት እየተሰማሩ ይገኛሉ። ከዛ ውስጥ አንዱ ይሄኛው ነው። በገፈርሳ ጉጄ ቀበሌ ውስጥ የሚገኝ የአርሶ አደር ማሳ በመሰብሰብ በማጨድ ላይ እንገኛለን። በተለይ ጦር ሜዳ ላይ ያሉት ወገኖቻችን እህላቸውን በመሰብሰብ ላይ እንገኛለን ማለት ነው። አርሶ አደር ዳቢ ጣፋ በተማሪዎቹ በተደረገላቸው እገዛ መደሰታቸውን ገልጸው በዚህ መልክ እገዛው በርትቶ ሊቀጥል እንደሚገባም ተናግረዋል። ዝናቡ ሳይዘንብ እንደዚህ መጥቶ እህላችን ለመሰብሰብ በጣም ደስ ብሎኛል። እግዚአብሔር ያክብራችሁ። እናንተ ማምጣችሁ ይሄው ይህን ሰብል ሰብስቦን ላል በጣም እናመሰግናለን ይላሉ። ሌላ ቦታም ያልተሰበሰበ እህል ብዙዎች አሉ። እንደዚሁ ደግሞ ሄዳችሁ በተማሪዎች በሚሊሾቹም ይሁን እንድትሰብስቡ በእናንተ ፍቃድ ይጠይቃችኋለሁ። ምዕራባውያን በሚሰጡን ስንዴ እኛን ለማንበርከክ ሀገር ለማተራመስ እየጣሩ ነው። ይህንን ከውጭ የሚገባውን ስንዴ ለማስቀረት ደግሞ በሀገር ውስጥ መተካት ግዴታ ነው። መንግስት እንደ አቋም የያዘው በሀገር ውስጥ ስንዴን በማምረት ከውጭ የሚገባው ምርት ለማስቀረት ጥረት እያደረገ ነው። ይህንን ጥረት ደግሞ እያንዳንዳችን በሙያችን በያለንበት በተሰማራንበት ሁላ ጉልበታችንን ሳንሰስት ልንተገብረው ይገባል። ስለዚህ ከውጭ የሚገባውን ስንዴ ለማስቀረት ደግሞ ብቸኛው አማራጫችን
በጉልበታችን መጠቀም መስራት ብቻ ነው። አሁንም በርትቼ እሰራለሁ ነው በጉልበቴ ሰርቼ ሀገሬን ለመቀየር ዝግጁ ነኝ። ሁሉም ዝግጁ እንዲሆን ፍላጎቴ ነው። ይሄ ተማሪው ያለ ቦታ ሄዶ ገበሬ ያለ ቦታ ሄዶ ሊያግዝ ይችላል። ለምን ትምህርት ቤት አንድ ሳምንት ረፍት ነው። ቤት ከሚቀመጥ ወሬ እንዲያወራ ከወሬውም ከሚያወራ ሂዶ ገበሬ ቢያግዝ ምርቃትም ሊያገኝ ይችላል ማለት ነው። ይህንን ሰብል እንዳይባክን ከማድረጋችን በስተቀር ይህን ሰብል ቢቻል ወደ ገበሬው ቤት ድረስ ብናደርስለት እዛ ጋር ሲወቃው ብናግዘው መልካም ነው የሚል ሀሳብ አለኝ። ብዙ ጉልበት አለ ትምህርት ቤት ውስጥ ብዙ ስራ መስራት ይችላሉ። ይሄ እንደዚህ የደረሰ እህል ደግሞ በጊዜ መሰብሰብ ስላለበት እኛ ሁሉም ነገር ላይ ተረባርበን ከሰራን አገራችን እንደዚህ ከውጭም ከውስጥም ያለውን ጫና ተቋቁመን ያው ብልጽግናችን እናበስራለን የሚል አላማ አለኝ ማለት ነው።